የኢህአዴግ ምክር ቤት ለሁለት ቀናት ያደረገውን ስብሰባ ማብቃት ተከትሎ ያወጣው መግለጫ ይዘት ወቅታዊውን የሀገሪቱን ችግር ያልተመለከተና ያላወቀ ነው በሚል በፓርቲ መሪዎች ሲተች ተሰምቷል። ኢህአዴግ በመግለጫው ችግሮችን ተመልክተናል፣ ሀገራዊ የለውጥ ሂደቱ ያለበትን ደረጃና የፖለቲካና የድርጅት ስራዎችን አፈጻጸም ገምግሜያለሁ በሚል በጥቅል መናገሩ ችግሩን ያለመመልከቱንና ችግሩንም ያለማወቁን የሚያሳ ይ ነው የሚሉ የፓርቲ መሪዎች ሸገር ገጥመውታል። ወቅታዊውን የኢትዮጵያ ሁኔታና ችግሮች ፍጹም ያልተመለከተ መግለጫ ነው ከኢህአዴግ ሰፈር የተሰማው ከሚሉ ሰዎች መካከል አንዱ የአማራ ብሔራዊ ንቅናቄ አብን ሊቀመንበር ዶክተር ደሳለኝ ጫኔ ናቸው። አጠቃላይ አሁን ሀገሪቱ ካለችበት ውስብስብ ችግርና ከወቅታዊ ፖለቲካ ሁኔታ አንጻር ወቅታዊ ችግሮችን በአግባቡ አስቀምጦ ተገቢውን መፍትሄ ያስቀመጠ ስብሰባና ቀንም ያሳይ መግለጫ ነው ብዬ አላስብም። ብዙ ነገሮቹን በማድበስበስ ያለፈ ስብሰባ እንደነበር በግልጽ መግለጫ ያሳያልና ከጠበቅኩት በታች ሆኖ ነው ያገኘሁት። የኢህአዴግ ምክር ቤት መግለጫን በተመለከተ ሌላኛው ለሸገር አስተያየታቸውን የሰጡት የኦሮሞ ፌዴራሊስት ኮንግረስ ዋና ጸሐፊ አቶ በቀለ ነጋ ናቸው። በሀገሪቱ ችግሮች ላይ ተወያይተናል ነው የሚለው። ያው እንግዲህ ያየነው በስራ አጥነት ላይ፣ በኢኮኖሚው ላይ፣ በማህበራዊ ጉዳዮች ላይ ስራ አጥነቱን፣ ሌሎችም ጉዳዮችን አንስተው ለውጡን የተጠናከረ ሁኔታ ለማስቀጠል ሽግግሩ ወቅት የሚያደርጉት እንቅስቃሴ፣ የሚያደርጉት ለውጥ፣ የሚያደርጉት ስራ ተጠናክሮ ይቀጥላል ነው በአጠቃላይ የሚለው። ይሄ ደግሞ ጥሩ ነገር ነው ይመስለኝ። የቀድሞው የሰማያዊ ፓርቲ ሊቀመንበር አቶ የሸዋስ አሰፋም ከኢህአዴግ ምክር ቤት የተሰማው መግለጫ የኢትዮጵያን ወቅታዊ ሁኔታና ችግርን የሚያውቅ አለመሆኑን በትክክል ያሳየ ነው፣ ይሁንና በጎ ነገሩ በልዩነት መውጣታቸው ነው ይላሉ። ዝም ብሎ ተድበስብሰው ያለፉ ናቸውና አንድ መልካም ነገር እዛ ላይ ያየ ነው። ያው በአብላጫ ድምፅም ቢሆን ተስማምተው መውጣታቸውን የተሸነፈውም ሽንፈቱን ተቀብሎ ያሸነፈው በዛው መልኩ የወጡበት መሆኑ፣ ሁለተኛው ደግሞ የፖለቲካ ፓርቲዎች የስነ ምግባር ቃል ኪዳን ሰነድን መፈረማቸውንና እሱን ተግባራዊ ለማድረግ የሚሰሩ መሆናቸውን የገለጹበት ነው። በተረፈ ለውጡን ለመቀልበስ የሚሞክሩ አስተሳሰቦችም ድርጊቶችም አሉ። እነሱን ለመግታትና ለመግራት እንቅስቃሴ እናደርጋለን የሚል አለ። እነዛ የውጭ ኃይል ናቸው? የውስጥ ናቸው? ራሳቸው ውስጥ ነው? የት ላይ ነው ያለው? ምክንያቱም የለውጡ ባለቤት እነሱ ብቻ አይደሉም፣ ህዝቡም ነው። ተፎካካሪ ፓርቲዎችም፣ አክቲቪስቶችም፣ ጋዜጠኞችም የሁሉም ህዝብ ነው እና ህዝብ እንዲያውቀው እነዛ እነማን እንደሆኑ በድርጅትም የታቀፉ ከሆኑ በግለሰብም ያሉ ከሆኑ እነዛን ግልጽ ማድረግ ይጠበቅባቸው ነበር፣ ግን ግልጽ አይደለም። የፖለቲካ ምህዳሩን አይቻለው፣ አጋር ፓርቲዎችም የሚያደርጓቸውን መልካም እርምጃዎችን ገምግሜያለሁ በሚል የኢህአዴግ ምክር ቤት መግለጫ ላይ ያወጣውን ሀሳብ በሚመለከትም ዶክተር ደሳለኝ እንዲህ አሉ። በተደጋጋሚ ጠቅላይ ሚኒስትሩ አንድ ፓርቲ እንመሰርታለን ብለው ከተናገሩም በኋላ ገና ጥናቱ እየተጠና ነው፣ ወደፊት ቀርቦ ይወሰናል የሚል አይነት ስለነበር ፕራክቲካሊ ይሆናል የሚል እምነት የለኝም። በተለይ በሶስቱ ድርጅቶች መካከል በአዴፓ በኦዴፓ እና በህወሀት መካከል ያለው መናበብ በጣም ዝቅተኛ የሆነ እርስ በርሳቸው በጥርጣሬ የሚተያዩ መሆኑን መግለጫውም ላይ ተመልክቷል። በከፍተኛ አመራሩ መካከል መጠራጠር አለ የሚል ገለጻም ስለተቀመጠ መግለጫው ላይ ልዩነት እንዳለ በግልጽ የሚያሳይ ነው። አንዱ የልዩነታቸው ነጥብ ሊሆን የሚችለው ብዬ የማስበው ውህድ ፓርቲ መመስረት ላይ ባለው ሁኔታ ነው ማለት ነው። በአሁኑ ወቅት ኢትዮጵያ የገጠማትን የውጭ ምንዛሪ እጥረትን ኢህአዴግ ከግምት ሳያስገባ ሀገራዊ የውጭ ምንዛሪ ክምችቱን በማሳደግ በኩል ትርጉም ያለው ስራን ሰርቻለሁ ማለቱ ግራ የሚያጋባ ነው ሲሉ አቶ የሸዋስ ያብራራሉ። ጥያቄውን የሚያመጣው እኮ አሁን መሬት ላይ ያለው በትልልቅ ኢንቨስተሮች ከውጭ የሚያመጡ እዚሁም የነበሩ በነጋዴዎች የሚታየው ችግሩ በጣም እንዳለ ነው። እነሱ ደግሞ ራሳችን ሰራን ብለው ሪፖርት የሚያደረጉት ደግሞ በተቃራኒ ነው። ስለዚህ ለዛ ነው ራሱ ለሰራው ራሱ ምስክርነት ሲሰጥ አንደኛ ትክክል አይሆንም፣ እውነትም አይሆንም። ከዛ በተጨማሪ ግን ዋናው ነገር እንዳልኩ መሬት ላይ የምናየው ነገር ከዛ በተቃራኒ ነው። የኢህአዴግ ምክር ቤት መግለጫውን ካወጣ በኋላ የሰማነው ነገር በግንባር ውስጥ ልዩነት መኖሩን ነው። ይህ ደግሞ የዲሞክራሲያዊ ጉዳይ ነው የሚሉት አቶ በቀለ ልዩነቱ ክፋት የለውም ባይ ናቸው። ዞሮ ዞሮ እኮ ዴሞክራሲ ነው ይሄ ውሳኔ። ክርክር ተደርጎበት ትችት ተደርጎበት ውስጥ ኃይለኛ የሆነ ክርክር እንደተደረገበት ነው የምገምተው። ስለዚህ በድምጽ ብልጫ መወሰኑ መጥፎ አይደለም፣ በጣም ጥሩ ነው። ኮንሰንሰስ ባይኖርም የኢትዮጵያ ሕዝብ አብዛኛው የሚቀበለው ስራቸውን ነው የሚያየው፣ ምን ወደፊት ታቅዷል የሚለው ይሄንን የስራ አጥነት ቁጥር ብዛት
ይህን የኑሮ ውድነት፣ የገንዘቡን ግሽበት፣ የልማቱን እንቅስቃሴ ለማፋጠን ወደፊት የተቻላቸውን ሁሉ ቢያደርጉ ለህዝብ ጠቀሜታ አለው፣ ለሀገሪቷም ጠቀሜታ አለው፣ ለውጡንም ወደፊት ያራምዳል ብሎ ነው ብዙ ሰው የሚወስደው። ከዚህ በፊት ኢህአዴግ አጋር ብሎ ያስቀመጣቸው ፓርቲዎች በአሁኑ ሰዓት በዚህ ጉባኤ ላይ መሳተፋቸው እጅግ በጣም ወሳኝ የፖለቲካ እርምጃ ነው ብዬ ነው የምገምተው ነው የበኩሌ። ይሄ ትልቅ ለውጥ ነው። የኢህአዴግ ምክር ቤት ከሁለት ቀናት ስብሰባው በኋላ ባወጣው መግለጫው በኢትዮጵያ አሁን የሚታዩ ጉዳዮችን በአጠቃላይ ገምግም ያለው በቀረበውም ሰነድና ሪፖርት ላይ ከተወያየም በኋላ በአብላጫ ድምፅ አጽድቅ ያለው ማለቱ ይታወሳል።